Saralagunu alla gununara saralagunu alla tanara ayalo sare ayalo metere ayawo shaurte haya ana ere aya dentere aya dosadene aya tanagara aya awae ketsaya aya ana ewo shaurte aya lome aya lome haya ane tare atin asaro worge kemu wazana wochu komu asi worge kemu ayawe ana elo metere hayam aya ana ewo shaurte aya lome aya lome aya lome aya lome aya saran lagun ala gutara aya lo sare aya lome tere aya aya wo shaire aya mden tere aya mdosa dene aya lome aya lome aya ani tasona aya በጣም ቆንጆ እሺ ግለይ ሌላ አይነት ዘፈን በዘፈን ምን አይነት ዘፈን ነበር የምትዘፍነው እና ለዛስ ድምጹ እንዴት ይሆናል የሚለው ነገር አይ ግድ የለም አይበላሽ ተጠቧል አምላክ ወንቺ ላይም እንሲ ሰራሽ ከሌሎች በናይም እንድቀማ አይበላሽ ግን የምመሰለ ከዚህ ውጭ ሌላ ነገር መስፈን ይችላል ወይ የሚለው ጥያቄ ነው መስፈን የለበትም ሌላ ነገር መስፈን የለበትም እኮ ስለዚህ አሁን በዚህ ብቻ ከሆነ እንዴት ነው የሚሆነው ጥያቄ ምልክት ክሬሎ ማስታገሽ ማስታገሽ አረ ብዙ ጊዜ የብሔረሰብ ስራዎች ላይ የሚሰራ ስራ ላይ ብዙ ጊዜ የድምጻይ ችግር አለ የድምጻይ ችግር ስላለ የሚያዝናና ሆኖ የብሔረሰቡን ወክሎ የሚጫወት ሰው ብዙ ጊዜ ይፈልጋል ከዛም አንጻር እኔ አሁን ለምሳሌ መውደቅ የለበትም ነው ምለው እንደዚህ አይነት ሰው ሲመጣ የመጀመሪያው የጋሞኛ ነው አይደል በጋሞ የመጀመሪያው ተወዳዳሪ የመጀመሪያ ተወዳዳሪውን ሁለተኛ ይሄ ልክ ቱባውን ባህል ይዞ ልብሱን ለብሶ መጥቶ ቢሆን ከማንም የበለጠ ድምጻይ ሰውን ሊያዝናና ይችላል ስካርብሽ ነበር መኪናው ታክሲ ውስጥ እየሆነ ነው ምናልባት አንታውን ብታልፍ የሚቀጥለው ላይ ስትመጣ በምን አይነት አለባበስ ነው ምንጊዜ ለብሽ ይመጣል ያገሬን ጋሻም ይዛሉ ጋሻም ይዘጦሩ ጦርም አለ ይዘን እንደዚህ የዞርከው ተጫውታ አሁን እዚህ ጋር ከዚህ ጋር መንቀሳቀስ የለብኝ ስላለኝ ነው እንጂ መንቀሳቀስ አስብ አርት ነው ታል እኔ አሁን እንደ ራሴ ልንቀሳቀስ ያሰብኩት ከዛ እንዳትቀሳቀስ ቢለው እዚህ ጋር የሆነ ስለተነገረኝ ለኔ ማለፍ አለበት ባይን ጥሩ ነው እስማማል ቴክኒኮቹ ግን ይሄ ቀኝት ምናምን የሚባሉ ነገሮችስ በጣም ብዙ ፌል ልታደርግ የምትችለው ነገር አለ ግን ወድጄልሃለሁ እኔ ብታልፍ ነው እስማማ አንደኔም ይሄ መቀባበል የጫዋታ ሙዚቃዎችን ብቻ ሳይሆን ተውና እነሱን ደሞ ሌላ አንድ ሰው ለብቻው የሚያንጎራጉረው ሚለው የጫዋ የሚዘፍነው ነገር መርጣ አንዴ ደሞ አሰማን ይሄ ምክንያት አሁን አንተ እንደምትጫውተው ሌላም ሰው ሊጫውት ይችላል አይደል ለዛ አካባቢ የተወለደ ሰው ማዝናናቱ እንዳለ ሆኖ እኔም እንደ ድምጻይ ደካማ ቢሆንም አድድል አንፍክ ወሉማ በቃ ቀዮቹ ቁጥር ስፍር የላቸው የሚቀመጡ እዚህ ጋርና ቢጫ አለ ከፊት ከኋላ ብዙ ቀይ እንዳለ አስብ ምክንያቱም ብዙ መለወጥ ያለበት ነገር እንዳለ ስለሚታወቅ የባህሉን ጥሩ ነው የምትጫውተው በባህሉ ውስጥም ሆኖ እነዛን ያሉት ነገሮች ለማምጣት ሞክር እናመሰግናለን